ሰላም እንዴት ናችሁ? ይህ ኢሙቲቭ ነው። ዛሬ ተከታዩን ክፍል ሲቪክስ ቻፕተር 3 ይዘንላችሁ ቀርበናል። በውስጡ ከምናየው ውስጥ ኢቲካል ዲሲዥን ሜኪንግ ኤንድ ሞራል ጀጅመንት እንዲሁም ሞራል ኢንቱዊሽን ኤንድ ክሪቲካል ሪዝኒንግ፣ ራሽናላይዜሽን፣ ታይፕ ኦፍ ሪዝኒንግ፣ ኤቲክስ ኤንድ ሪሊጂየስ ፌዝ፣ ቴስቲንግ ሞራል አርጊውመንት፣ ፌርነስ ኤንድ ጀስቲስ አፕሮች፣ ዘ ኮመን ጉድ አፕሮች እንዲሁም ዘ ራይት አፕሮች ሚሉትን አንድ በሰፊው እናያለን ማለት ነው። ከመጀመሪያው ስንጀምር ኢቲካል ዲሲዥን ሜኪንግ ኤንድ ሞራል ጀጅመንት። ይህ ማለት ኢቲካል ዲሲዥን ሜኪንግ ኢቲካል የሆነ ውሳኔ መወሰን፣ እንዲሁም ሞራል ጀጅመንት በሞራል ደረጃ ደግሞ ጀጅ ማድረግ ማለት። ኢቲክስ ማለት ባለፈው እንዳየነው አንድ ነገር አይዘር ራይት ኦር ሮንግ ብሎ ስተዲ የሚያደርግልን ነገር ማለት ነው። ትክክል ነው ትክክል አይደለም ብሎ ስተዲ ስናረግ የነገር ኢቲክስ ነው ብለን ነበር። ሞራል ደግሞ ራሱ ስራው ማለት ነው። ስራው ይህ ትክክለኛ ስራ ነው፣ ይህ ደግሞ ስህተት ስራ ነው ብለን ጀጅ ስናረግ ሞራል ብለን ነበር። ስተዲ ስናረግ ደግሞ በጥናት ደረጃ ደግሞ አይዘር ራይት ኦር ሮንግ ስናረግ ደግሞ ኢቲክስ ብለን ነበር ማለት ነው። ስለዚህ ኢቲካል የሆነ ዲሲዥን ሜክ ማድረግና ሞራላዊ የሆነ ደግሞ አክሽኑ ራሱ ደግሞ ጀጅ ማድረግ ማለት ነው። How can we make ethical decision and action? አንድ ስራ ኢቲካሊ እንዴት ዲሳይድ እናደርጋለን? የነገር ኢቲካሊ ራይት ነው ሮንግ ነው ብለን እንዴት ዲሳይድ ማድረግ እንችላለን ከሚለው ስንነሳ commonly this includes rules such as ብዙ ጊዜ ከምንላቸው እንደ ፕሪንሲፕል ከምንጠቀማቸው ስቴትመንቶች ምን አለ? it is wrong to steal። ምሳሌ መስረቅ ስህተት ነው፣ መስረቅ ልክ አይደለም ብለን ስንወስን አሁን ዲሳይድ ያደርግን ነው ማለት ነው። ስለ መስረቅ የሚለው ነገር ልክ ነው ልክ አይደለም፣ መስረቅ ልክ አይደለም ማለት ነው። it is right to help people in need። የተቸገሩ ሰዎችን መርዳት ትክክል ነው ልክ ነው አግባብ ነው ብለን አሁንም ዲሳይድ ማድረግ ማለት ነው። ግን ከምን አንፃር የሚለው ነገር ላይ ደግሞ ኢቲካል ዲሲዥን ሜኪንግ እናስገባለን ማለት ነው። መስረቅ ስህተት ነው አው ስተን ብሎ ከመቀበል በምን አይነት ሩል በምን አይነት ፕሪንሲፕል ማለት ነው። የተቸገሩ ሰዎችን መርዳት አው ልክ ነው በምን አይነት ሩል እንዲሁም ደግሞ በምን አይነት ፕሪንሲፕል ብለን እንወስነዋለን ማለት ነው። አንደርላይንግ ፕሪንሲፕል ኦር ሩል ሜት ኢንክሉድ ምሳሌ ከዚህ ከፕሪንሲፕሎች ውስጥ ሩል ውስጥ ብዙ ጊዜ ከምንጠቀማቸው ሴንቴንሶች ውስጥ ኢቲካል ዲሳይድ ከምናደርግባቸው ውስጥ ምን አለ? I should do the best thing for my career in the long run። I should do the best thing for my career። ለሙያዬ ምርጥ ነገር ጥሩ ነገር መስራት አለብኝ። ጥሩ ነገር ለሙያዬ ውስጥ career ውስጥ ስራዬ ውስጥ ጥሩ ነገር መስራት አለብኝ። ለቀጣይም ቢሆን ሊጠቅመኝ ጥሩ ነገር መስራት አለብኝ። ይሄው ዲሳይድ ማድረግ ማለት ነው። It is okay to tell someone a lie if it prevents someone from being hurt by the truth። በእውነታው የሚደናገጥ ከሆነ እውነታው ነገር ነው የሚደናገጥ ከሆነ ያ ሰው ኔጌቲቭ ኢንጁሪ ኔጌቲቭ ነገር የሚያስከትልበት ከሆነ it is okay to tell someone a lie። ውሸት ብትነግረው ይሻላል። እውነቱ ነግረው ከሚደናገጥ ውሸት ብትነግረው ይሻላል። ይሄ ኢቲካሊ ዲሳይድ ያደርግኝ ጉድ አክሽን ኦር ባራሽ ጉድ አክሽን ብለን ዲሳይድ ከምናደርግበት እንደ ፕሪንሲፕል ማለት ነው። I should always help someone in difficulty። የተቸገረ ሰው ሁሌ መርዳት ያስፈልጋል ማለት ነው። ሁሌ ሰውን መርዳት የተቸገረ ዲፊካልቲ ውስጥ ያለ ሰውን መርዳት ያስፈልጋል። it is deciding that is ethical or good or bad ብለን ዲሳይድ እናደርግ ማለት ነው። እንደ ሩል ዝም ብለን እንደ ፕሪንሲፕል የምንጠቀማቸው ነገሮች ናቸው ማለት ነው። ሞራል ኢንቱዊሽን ኤንድ ክሪቲካል ሪዝኒንግ ውስጥ ያው ብዙ ነገር ይካታል። ቅድም መግቢያ ላይ ያልናቸው እነ ራሽናላይዜሽን እንዲሁም ታይፕ ኦፍ ሪዝኒንግ፣ ኤቲክስ ኤንድ ሪሊጂየስ ፌዝ፣ ቴስቲንግ ሞራል አርጊውመንት እና የመሳሰሉትን እዚህ ውስጥ ጠቅልለን ማየት እንችላለን ማለት ነው። ሞራል ኢንቱዊሽን ማለት ሞራል ፐርሴፕሽን ማለት ነው። ኢንቱዊሽን ማለት ውስጣችን ያለ ሐሳብ ማለት ነው። ፕላስ ሞራል እንጨምርበት ደግሞ ያ ነገር ሞራል በራሳችን አካሄድ ትክክል ነው ትክክል አይደለም፣ በሶሳይቲው አካሄድ ትክክል ነው ትክክል አይደለም ሶሳይቲ ያ የሚያምንበት ነገር ማለት ነው። አምኖበት ውስጡ ላይ ያለ ነገር አይዘር ራይት ኦር ሮንግ መሆኑን ጀጅ ሳይደረግ ማለት ግን ታምኖበት ያለ ነገር ማለት ነው።
ክሪቲካል ሪዝኒንግ ሲጨመርበት ደግሞ ያ ነገር የታመነበት ነገር ፐርሴፕሽን ውስጣችን ያለ ነገር ክሪቲካሊ ዊዝ ኤቪደንስ ማለት ነው ሪዝን ማድረግ either it is right factually it is not right it is not consistent ብለን just እናረግ ክሪቲካሊ ሪዝን እናደርጋለን ማለት ነው or በሐሳብ ደረጃ የምናደርገው ከሆነ ደግሞ ሞራሊ intuition እንለዋለን ማለት ነው the study of ethics involve reasoning about our feelings ስለዚህ civics ላይ ስለ ፊሊንጋችን አሁን የኛ አስተሳሰብ ሊኖር ይችላል አንድ ፊሊንግ ሊኖረን ይችላል ያን ፊሊንግ ደግሞ ኢቲክስ ላይ ከሆነ ሪዝን ምን ይፈልጋል ሪዝኒንግ ማለት ነው ያ ፊሊንግ the reasoning about our feeling ማለት ኢንቮልቭ ያደርጋል የሪዝን ማድረግ ያስፈልጋል ማለት ነው ያ ፊሊንጋችን እኛ ፊሊንጋችን ጥሩ ነው ብለን ስላመንን ሳይሆን ሪዝን with evidence ማለት ነው in other words it involves making sense of and rationalizing our intuition about what is right or good ስለ ጥሩነቱና ስለ መጥፎነቱ ራይት መሆኑና ጉድ መሆኑን ሜኪንግ ሴንስ ስሜት ያለው ነገር መፍጠር ማለት ነው ሴንስ ያለው ነገር መፍጠር ኦር ራሽናላይዝ ማድረግ ከመረጃ ጋር ማለት ነው ስለዚህ ኢቲክስ ውስጥ ይሄንን ይካተታል ማለት ነው ዝም ብሎን ያለን ፊሊንጋችን ልክ አይደለም ማለት ሳይሆን with reason almost all people to a greater or lesser extent are capable of experiencing feeling of empathy towards others ብዙ ሰዎች በሌሎችን ሐሳብ almost ማለት ይቻላል ይጠመዳሉ ያ ነገር የሌሎች ሐሳብ ላይ ብዙ ጊዜ ፎከስ ያደርጋሉ ይህ ከምን የተነሳ ነው ሪዝን ካለ ማድረግ ማለት ነው ሪዝን ካለ ማድረግ የአንድ ሰው ሐሳብ ኢንፍሉዌንሰር ከሆነ ዝም ብሎ መቀበል ምንድነው ከሚለው ሳይካት ማለት ነው እንዴት ነው ራይት ኦር ሮንግ ብለን ሳንቀበል ወይም ደግሞ ሳናይ ወይም ሳንመረምር ምንቀበልበት አጋጣሚዎች አሉ ይህ ኤቲክስ ውስጥ ኤቲካል ሞራል ጀጅመንት ላይ ይሄ ነገር አይሰራም ማለት ነው ስለዚህ ጀጅ ከምናርግባቸው መንገዶች ማየት ያለብን ነገር አንደኛ ራሽናላይዜሽን ነው ራሽናላይዜሽን studying ethics then involve attempting to find valid reasons for the moral arguments that we make ይህ ራሽናላይዜሽን ማለት አሁን እንደሚታወቀው ከወርዱ ማለት ስንነሳ ራሽናላይዝ መሆን ማለት ነው ሞር መጥቆ መሄድ ካለው ደረጃ ዝም ብለን በጭፍን ከማመን ይልቅ ራሽናላይዝ ማድረግ ማለት ነው studying ethics እዚህ ethics ሲሆን ደግሞ study ethicsን ስናጠና ወይም ስለ ethics ማወቅ ስንፈልግ ያ አንድ አርጊውመንት ስንፈጥር ምሳሌ የሆነ አርጊውመንት በሆነ ነገር ላይ ጀጅ ለማድረግ ይሄ ፖዚቲቭ ኦር ኔጌቲቭ ነው ብለን ከመወሰናችን በፊት find a valid reason appropriate የሆነ ሪዝን መፍጠር ማለት ነው ተገቢ የሆነ ምክንያታዊ መሆን በዛ ነገር ላይ ማለት ነው ስተዲ ላይ ኤቲክስን ስተዲ ስናደርግ ተገቢ የሆነ ምክንያት መፍጠር ምን ሞራል አርጊውመንት ዳት ዊ ሜክ ለዛ አርጊው ለምናደርግለት ሞራላዊ የሆነ አርጊውመንታችን ቫሊድ ሪዝን መፍጠር ራሽናላይዜሽን ብለን እንጠራዋለን ማለት ነው most people already have general ideas or what philosophers call intuition or presumptions about what they think is right or wrong almost all people ማለት ይቻላል አንድ ነገር ለሚሰሩት ስራ right or wrong የሚል ሐሳብ ውስጣቸው ላይ ይኖራል ይሄ ትክክል አይደለም የሚሰሩትም ለዛ ነው አንድ ሞራላዊ የሆነ ይሄ ሞራላዊ ነው ብሎ ሰው መርዳት ምሳሌ ሞራል ነው ብሎ ይወስዳል ሰዎችን መጨቆን ደግሞ ኢሞራል ወይም ደግሞ አግባብ አይደለም ብሎ የሚወስዱት ውስጣቸው ላይ ያስቀመጡት ፊሊንግ አለ ያ ፊሊንግ እንደ ኢቲክስ ላይ ከሆነ እንደ ሞራል ላይ ከሆነ ኢንቱይሽን ብለን እንጠራዋለን ብለን ነበር ቅድም ኦር ፕሪሰምፕሽን ማለት ነው ስለዚህ ያ ነገር ራሽናላይዜሽን ላይ ስናመጣው ቫሊድ ሪዝን ያ ነገር አግባብ ነው ከምን አንፃር ብለን ቫሊድ ሪዝን ማቅረብ መቻል አለብን ማለት ነው but philosophical approach to ethics requires people to think critically about the moral ideas that they hold ዚጋ philosophical approach ላይ ደግሞ ethical approach ላይ ስናመጣው ምን ይፈልጋል people to think critically ያ ነገር በኤቪደንስ ወይም በኤቪደንስ ማለት ነው ኤቪደንሳሊ ያ ነገር ዲፕሊ ገብቶ አይዘር ትክክል መሆን አለመሆን ክሪቲካል መሆን አለባቸው ማለት ነው to support or refuse those idea with convincing argument ማለት አሳማኝ መረጃ ማቅረብ አሳማኝ አርጊውመንት ማቅረብ ይህ is not false it's not right ልክ ነው ልክ አይደለም ብለን ስንወስን ከበቂ መረጃ ጋር ማለት ነው ብለን ያን ፊሊንጋችን አውጥቶ መጣል ሳይሆን
በስሜት ሳይሆን ሴንስ ሳይሆን with deep evidence or critical evidence or critical thinking ላይ ተመርኩዘን ማለት ነው። and to be able to articulate and explain the reason and assumption on which those arguments are based ስለዚህ ከምን አንፃር ነው ከምን ተደገፈ ነው ከቤዙ ምንድነው ሞር ፎከስ የሚያደርጉት ምንድነው ከሚለው ጋር ተነስተን በቂ የሆነ ኤቪደንስ መረጃ ማቅረብ ለዛ ነገር ቫሊድ ሪዝን ማቅረብ ጀነራሊ ራሽናላይዜሽን ብለን እንጠራዋለን ማለት ነው። ኢቲክስ ዓለም ላይ ቢሆን ወይንም ፊሎሶፊ ላይ ቢሆን ለዛ ነገር በቂ የሆነ ኤቪደንስ ኦር ቫሊድ የሆነ ሪዝን ማቅረብ ለዛ ነገር ማቅረባችን ራሽናላይዜሽን ብለን እንጠራዋለን ማለት ነው። ያለ ውስጣችን ያለ ኢንቱዊሽንን ለማስቀልበስ ማለት ነው። ታይፕ ኦፍ ሪዝኒንግ ቀጣዩ ደግሞ ከሞራል ጀጅመንት ሞራል ኢንቱዊሽን ኤንድ ክሪቲካል ሪዝኒንግ ውስጥ ታይፕ ኦፍ ሪዝኒንግ ነው ማለት ነው። እንዴት ነው ሪዝን የምናደርግባቸው መንገዶች አሉ ማለት ነው። ወይ ኦፍ ሪዝኒንግ ኦር የተለያዩ ሪዝን የምናደርግባቸው መንገዶች አሉ። three form of critical reasoning ጀነራላይዝ እናደርጋቸው በሶስት መንገድ ልናየው እንችላለን ማለት ነው። አንደኛው reasoning by analogy፣ ሁለተኛው deductive reasoning፣ ሶስተኛው inductive reasoning ማለት ነው። reasoning by analogy ከወርዱ መረዳት እንደምንችለው ሁለት ነገሮችን በማወዳደር ይሄ ይሻላል ከዚህ ይሄ ይሻላል ከዚህ ይሄ ይሻላል ብለን ሪዝን ስናደርግ፣ ዲዳክቲቭ ሪዝኒንግ ማለት ደግሞ ከጀነራላይዝ ከሆነ ነገር ወደ ስፔሲፊክ ሪዝን ስናደርግ፣ ኢንዳክቲቭ ሪዝኒንግ ማለት ደግሞ ከስሞል ነገር ተነስተን ለትልቅ ነገር ጀነራላይዝ ስናደርግ ማለት ነው። ከመጀመሪያው ሪዝኒንግ ባይ አናሎጂ explains one thing by comparing it to something else by compare ማለት ነው። that is similar also different። ለምሳሌ ሰልፊሽ መሆን እንዲሁም ደግሞ ቻሪቴብል መሆን፣ ሰው ማገዝ ሰው መርዳት እንዲሁም ደግሞ ራስ ወዳድ መሆን፣ ይሄ ነገር ሁለቱም ኮምፔር እናደርጋለን። የትኛው ይሻላል? ሰልፊሽ ይሻላል ወይስ ደግሞ ራስ ወዳድ ሰልፊሽ ይሻላል ወይስ ቻሪቴብል መሆን? ስለዚህ ኮምፔር እናደርጋለን ማለት ነው። ጭቆና ወይስ ደግሞ እዝነት፣ ሁለቱም ኮምፔር አድርገን ማለት ዲፈረንት ነገር ከሆኑ፣ ተመሳሳይ ነገር ከሆኑ ደግሞ ሁለት ተመሳሳይ ነገሮች ተቀራራቢ ነገሮች ሁለቱም የተወሰነ አድቫንቴጅ ዲስአድቫንቴጅ ያላቸው ነገሮች ሆነው ግን ኮምፔር እናደርጋለን። ይሄ ይሻላል ከዚህ አንግል ብለን ኮምፔር ካደረግን በኋላ ዲሳይድ የምናደርግበት ሁኔታ ሪዝን የምንፈጥርበት ይሄ ቫሊድ ነው ብለን የምንወስድበት መንገድ ሁለት ነገሮች ኮምፔር ካደረግን በኋላ የምንወስድበት መንገድ ሪዝኒንግ ባይ አናሎጂ ብለን እንጠራዋለን ማለት ነው። ሌላኛው ዲዳክቲቭ ሪዝኒንግ፣ ይሄ ደግሞ ቅድም እንዳልነው ከትልቅ ነገር ወደ ትንሽ ነገር ማለት ነው። ትልቅ ከጀነራል ሩል ከዛ ለሳምፕሉ እንሰራዋለን። ለሳምፕሉ ልክ አይ ቫሊድ ሪዝን ብለን እንሰጠው ማለት ነው። applies a principle to a situation ለዛ ለሲቹዌሽኑ ማለት ነው። ሲቹዌሽን አንድ ጀነራል ሩል አለ፣ ከዛ ለሲቹዌሽኑ ደግሞ ጀነራላይዝ እናደርግለታለን ያ ነገር ማለት ነው። if every person has human right ሁሉም ሰው ምሳሌ እንደ ኤግዛምፕል ነው ይሄ ሁሉም ሰው ሰብአዊ መብት አለው። ስለዚህ ጀነራል ሩሉ ነው ከጀነራሉ ነው ማለት ነው። and you are a person አንተም ሰው ነህ። ሁሉም ሰው ሰብአዊ መብት አለው፣ አንተም ሰው ነህ። ስለዚህ አሁን ለሰውየው ዲዳክት እናደርግለታለን ዘን you have human right like every person። ስለዚህ አንተ እንደሌሎችም ሰብአዊ መብት አለህ ብለን ጀጅ የምናደርግበት መንገድ ይህ ዲዳክቲቭ ሪዝኒንግ ብለን እንጠራዋለን ማለት ከጀነራሉ ወደ ስፔሲፊኩ ማለት ነው። መጀመሪያው ሁሉም ሰው ሰብአዊ መብት አለው፣ ይሄ ጀነራል ሩል ነው። ስለዚህ ለሚስተር ኤክስም ሰው ነው፣ ስለዚህ ሚስተር ኤክስም ሂውማን ራይት አለው ማለት ነው። ከጀነራል ወደ ስፔሲፊክ የምንወርድበት መንገድ ሪዝን የምናደርግበት መንገድ ቫሊድ ሪዝን ለመፍጠር ነው። ይሄ ሁሉ ግን ከጀነራል ወደ ስፔሲፊክ የምንወርድበት መንገድ ዲዳክቲቭ ሪዝኒንግ ብለን እንጠራዋለን። ኢንዳክቲቭ ሪዝኒንግ ኢንቮልቭስ ፕሮቫይዲንግ ኤቪደንስ ቱ ሰፖርት ኤ ሃይፖቴሲስ ማለት ነው። ይሄኛው አይነት ደግሞ ኤቪደንስ ማቅረብ፣ አንድ ጀነራል ሩል አለ፣ ወደ ጀነራል ሩል ለመድረስ ማለት ነው። ለጀነራል ሩል ለመድረስ መጀመሪያ ማቅረብ ማለት ኤቪደንሶች ማቅረብ ለዛ ነገር ማለት ነው። ኤቪደንሱ ከጠነከረ ቁጥር ብዙ በሆነ ቁጥር ለሃይፖቴሲሱ ደግሞ ወይም ደግሞ ለጀነራል ሩሉ ትክክል የመሆኑ ወይም ደግሞ ሪላይ ኦን ልንተማመንበት ያስችለናል ማለት ነው። ያ ነገር ከትንሽ ወደ ትልቅ ነው የምንሄደው። ትንሽ ነገር አለ፣ ከዛ ወደ ትልቅ። ምሳሌ በላይኛው ኤግዛምፕል ብንወስድ ምን ብለን እንወስዳለን? ሚስተር ኤክስ ሰው ነው፣ ሚስተር ኤክስ ሂውማን ራይት አለው። ስለዚህ ኦል ሰዎች ሂውማን ራይት አላቸው ብለን
ስዊች እናደርግ ማለት ከትንሽ ወደ ትልቅ በምንሄድበት ሰዓት ኢንደክቲቭ ሪዝኒንግ ብለን እንጠራዋለን ማለት ነው። ለዛሬው በዚሁ እናበቃለን። ፕሊዝ ዶንት ፎርጌት